So last time we have discussed the mainstream theories, major mainstream theories. So with enough detail, I think. Therefore, now we turn our attention to the critical schools. So the critical schools mainly direct their attack against the liberal, the mainstream liberal legal theories. So mainstream liberal legal theories, I'll discuss those two major theories. But again, but I'm substantive in na influential mihonut ulettu nacho natural law na positivism nacho lezi direct tedergaw mainly sulay na of course it goes beyond that also it is also critique against liberal theory of justice wazata yale besafi no liberal patakala liberal philosophy patakala la no buzochu critical yihol selezi yani mesela the main the starting ground for the critical schools is Marxist legal theory or Marxist philosophy in general and not specifically for our purpose Marxist legal theory so kazan min jemro because they are all offshoots of Marxist legal theory yeza ከዛም ይመነጩ ናቸው ብዙዎቹ ክሪቲካል የሆኑት ቲዮሪስ ማለት ነው እና ኦፍ ኮርስ አሁን ድረስ ያው ሊበራሉን ክሪቲካይዝ ለማድረግ የግድ ከማርክሲስት እንት ነው የምትመጡት አቅጣጫ ነው የምትመጡት እና እንጂ ሌላ አማራጭ የለውም ሶ ያ ነው ናው እንደ ኢንስፓየርድ የሚሆኑት ላይክ ፌሚኒስት ሌጋል ቲዮሪ ብትወስዱ ፖስት ሞደርን ሌጋል ቲዮሪ እና ክሪቲካል ሌጋል ስተዲስ በተቀላላ Marxist theory no inspire me adrgach okay so lazino ngri feminism ya ka marxism ya la marxism ya marxism no bundalle feminism dinna bedemb ndi ten ndilna sir ndi sedna zi deraja la ndi ders yadrgo marxism simeta no feminismum abro 19 kule zemen agamas jemro malen zedi ya leza entu ሌሎቹ ጭራሽ ነው ሚኒስፓር አጠቃላይ እንትና ማን ነው ክሪቲካል ሌጋል ስተዲስ ኒዮ ማርክሲዝም ላይ የተመሰረተ ነው ቤዚካሊ ምንም ጥርጥር የለው ስለዚህ ክሪቲካል ሌጋል ስተዲስ ሰዎች ፈላስፎች ለምሳሌ ሮቤርቶ ማንጌቪሪያ አንገር የሚባለ ሮቤርቶ አንገር ማለት ነው ሮቤርቶ አንገር ሰባዎቹ መስራቹ ነው የሚባለው እሱ ነው 78 1978 አካባቢ ላይ ሃርቨርድ ሎው ስኩል ነበር እና ጀነራሊዝም ብሎ እንደዚህ አይነት ሚቲንግ ነው ማካሄድ ጀመሩትና አርቲክሎች ያቀርባል እሱ እና በዛው ሰዎች በጣም የሚስማሙ ሰዎች የበዙ መጡና ማህበር አረጉት ከዛ ዘ ክሪቲካል ሌጋል ስተዲስ ሙቭመንት ተባለ ሲፕል ሶ የመጀመሪያው እንትናቸው ሮቤርቶ አንገር የጻፈውን አርቲክል በ79 ዓመተ ምህረት ሃርቨርድ ሎው ሪቪው ላይ አቀረበው በጣም አብዮታዊ የሆነ ነገር ነው ሁሉም ተንጫጫና so kazine na roberto anger hasabochu mabulu yetemeseratut man line wede hala temelsachu tayu mezafu the politics of law na critical legal studies emil mezaf allo na za yetemeseratut ye 1920 ochu marxistoch lay lemisale antonio gramsci na ye manno giorgi lucas lay yetemeseratut so nazi ya 1920ዎቹ ማርክሲስቶች ናቸው በተለይ ማርክስን ሪቫይዝ ያደረጉ ናቸው እና somehow ክሪቲካልም ናቸው አሁን history and consciousness ጆርጂ ሉካስ ይባላል ማርክስን ሲሪየስሊ ነው የሚተቸው እና ከማርክሲዝም ለከተቀመጠለት ወይም ከመሄድ ከነበረበት አቅጣጫ እንትን እንዳይል ያደረጉት የማርክስ ሙቭመንቶች እና ንስቃሴዎች እና ሐሳቦችን ነው በደንብ የሚተቸው ና በኋላም ለሚመጡት ማርክሲስት ሆነው ግን ኃይለኛ የማርክስ ክሪቲኮች ለሆኑት እንደ ሉዊስ አልተሰር ምናምን ወሳኝ መሰረት ናቸው ማለት ይችላል አንቶኒዮ ግራምሺም እንደዚሁ የጣሊያን ሶሻሊዝምን በደንብ ሲመራ አይነበረ ነው በአብዛኛው ስርቤት ነው ይወጡን ያሳልፈው እና ዘ ፕሪዝን ዳያሪስ ነው የሚባለው መጽሐፉ ራሱ
ጠቅላላ የፕሪዝን እስር ቤት እያለ የጻፋቸው ናቸው እና የማርክሲስትና ሶሻሊስት ሙቭመንት የስቱደንት ሙቭመንት ባሉት እሱ የፈጠራቸው ቃላት ራሱ ለምሳሌ ሄጀሞኒ ግራምሺ የፈጠረው ቃል ነው። እንደዚህ መሳሰሉ ብዙ እንትኖች ናቸው። ስለዚህ ጀነራሊዝም ብላችሁ ኒዮ ማርክሲዝም ነው መሰረቱ የክሪቲካል ሌጋል ስተዲስ ኦኬ ብለን እንለፈው በአጠቃላይ ናው ፖስት ሞደርንም ዘ ሴም በተለይ ፖስት ሞደርን አንቲ ኮሎኒያል ነው በአጠቃላይ በአሁኑ ጊዜም ራሱ ማለት ነው ኮሎኒያል ሙቭመንትስ አሉ ኮሎኒያል ሙቭመንትስ አሉ ብሎ ነው የሚለው ፖስት ሞደርን እና ሞደርኒቲ እንዳለ ኮሎኒያል ስለነበረ ማለት ነው። Remember, modern name ይባላል በ16ኛው ክፍለ ዘመን ጀምሮ 17ኛው ክፍለ ዘመን 18ኛው ክፍለ ዘመን እንደዚህ 19ኛው ክፍለ ዘመን የነበረው አስተሳሰብ modern ይባላል እና እነሱ እንደ ብርቅ የሚቆጥሩት እና ሰው ልጅ ሙሉ በሙሉ አብዮት አርጎ የተቀየረበት በአስተሳሰቡ ብለው የሚሉት ማለት ነው modernity ነው። ስለዚህ reason መብት ዲሞክራሲ ወዘተ በተቀላላ ምን ሐሳብ ሳይንስ ሳይንቲፊክ ሜቶድ በተቀላላ የ ሞደርን ውጤቶች ናቸው ብለው ነው የሚሉት። እንደዚህ የሚመጻደቁበት ነው እንግዲህ ፖስት ሞደርን የሚመጣው አጠቃላይ ፖስት ሞደርን አገኒስት ሞደርን የሆነ እንቅስቃሴ እና ሞደርን የያዛቸውን አይዲያዎች የሚመጣ። ስለዚህ ሞደርን እንደዛ ይበሉት እንጂ በአጠቃላይ በዚህ ሞደርን በሚባለው ፒሪየድ ንሱ ያረጉ የነበረው ጠመንጃን ፈብሪካው ገን ፓውደር በጣም ወሳኝ ነው ለነሱ ለነሱ ፓወር ማለት ነው። ጠመንጃን ፈብሪካው በአለም ላይ የዞሩ የዓለምን ህዝቦች እየገዙ ነበር። ስለዚህ ኮሎኒያል ነው በአጠቃላይ የሞደርኒቲ በምንም ማስክ አድርገው በምን ኮሎኒያል ነው ቤሲካሊ። ስለዚህ በኋላም አሁንም እስካሁን ድረስ ያሉት የሞደርን ተቋማት እና ኢንስቲትዩሽንስ በጠቅላላ አስተሳሰቦች በጠቅላላ ኮሎኒያል ናቸው በባህሪ ማለት ነው። ስለዚህ ለምሳሌ ፈረንጅ ሲባልና አፍሪካ ሲባል ጭንቅላታችሁ ላይ የሚመጣው የኮሎኒያል ውጤት የሆነ አስተሳሰብ ሲንፍለው ከለር ለምሳሌ ቀላ ያለ ከለር ስታዩና ጥቁር ያለ ከለር ስታዩ የምታስቡት ነገር ኮሎኒያል ነው ቤሲክ ነው በቃ። ስለዚህ በልተውናል ቫይረስ ከተውብናልና ምንም አትድንም ከዚህ እና ሬሲስት አረጋጋሃል እና በዛ ላይ እነሱን ታድንቃል። ሁሌም የት ነው ሰልፍ የምትይዙት? የአውሮፓና የአሜሪካ ኤምባሲዎች ላይ ተሰልፈ ትድርድረ ማለት አገር ያስጠላ እንደዚህ ዞር ያየ ሲምፕል ነው። እና አሁንም ደግሞ አለቃ ገብረሃናን ወይም ደግሞ ማሆይ ምናምንን ከመጥቀስ ፈረንጅ መጥቀስ ይበልጥባ ሲምፕል ነው ኮሎኒያል አርገዋል። እና ከአገሬ ነገር ያገሬ ትራዲሽን ወዘተ ፕሮዳክት የነሱ ይሻላል ብለአምነ ተቀብላል ሲምፕል ነው። ዴርፎር በምን ታምር ነው ምትድኑት? ኔቨር ትምርት ተጠቅላላ ይሄ ላይብረሪ በጠቅላላ እናምን ኮሎኒያል ነው ኮሎኒያል ነው። ኤቭሪ ክላስሩም ዴት ፋይት እንደምናደርገው ከኔ ጋር ከነበራችሁ በተለይ በተለያዩ ክላሶች ላይ ሁሉ ጊዜም ፋይት እናደርጋለን። ይሄ ትግል ነው ራስን ነፃ ለማውጣት ማለት ነው። ስለዚህ ቤሲካሊ ይሄን ነው ፖስት ሞደርን እንትን የሚለው። እና እነዚህ መሰረት የሚሏቸው አስተሳሰቦች ደግሞ ሊበርቲ ዝስ ውሸት እንደገና ደግሞ በተለይ አሁን ለሊበርቲ ሲባል ስንት ሰው ነው የሚሞተው? ጉድ እኮ ነው። ስንት ሰው ነው ቦምብ የሚደረገው ማለት? ሌላው ሪዝን አንደኛው መግዣ መሳሪያ ጠመንጃ ሳይዙ አሳምነው የሚገዙት በምንድን ነው? ሪዝን እኛ ሎጂካል ነን እኛ ራሽናል ነን ብለው ነው። አንተ ስሜታዊ ነህ ስሜት ያጠቃሃል። ሁለት አይነት ሰው ነው የሚፈጥሩት እዚህ። ስለዚህ በዛ አይነት ነው የሪዝን ተቃራኒ ኢሞሽናል ነው እንደዚህ በሚል። ስለዚህ ፓተርናሊዝምም እንደዛው ወንድ ራሽናል ነው ሴት ኢሞሽናል ነች የሚል አለችው። ከዛች ተነስተው ነው እንግዲህ እቺ ፊት ለፊት ያለውጣች መደምደሚያ አለችው። ፊት ለፊት ወጣ ወይ ዲፌንድ አልተደረገች ወይ አታክ አልተደረገች ግን በውስጥ ይዘናት ያለች አሳምሽን አለች። እሷን አሳምሽን ነው ጥቁር ኢሞሽናል ነው ፈረንጅ ራሽናል ነው ሲምፕል እና እንደዛው ሴት ኢሞሽናል ነች ወንድ ራሽናል ነው የሚል የተደበቀ ኮንክሉዥን አለ። እሱ ነው እንግዲህ አሁን ፖስት ሞደር ላይ እሱም ወጥቶ መመታት አለበት ነው። ስለዚህ እንደዚህ ያለ ይቀጥላል። አዎ መልሼ ታመጣባቸዋለሁ ሁሉንም። ዞሮ ዞሮ ማርክሲዝም ምን ያህል ፋውንዴሽን እንደሆነ ነው የሁሉም ስኩልስ ማለት ነው።
ስለዚህ አንዴ ወደ ማርክሲዝም እንሄድና ተመልሰን ወደ እነሱ እንመጣለን ነው basically ማርክሲዝም ባጭሩ ማለት ነው አንድ ሀገር ላይ የአንድ ሀገር መሰረት ምንድነው የአንድ ስርዓት መሰረቱ ምንድነው ብላችሁ ብትወስዱ basic structure ይባላል ማርክስ አጠራር ኦኬ basic structure እና እሱም ያው በማርክሲስት ፊሎሶፊ ማቴሪያል ነው basically ማቴሪያል ነው ኦኬ ወይም ደግሞ ኢኮኖሚክ ነው ማለት ነው ማቴሪያል ሲባል ያው ኢኮኖሚክ ማዶና አመ ማቴሪያል ገርል እንዳለችው ማለት ነው this is a material world and I'm a material so በጠቅላላ ማቴሪያል እና ሂስትሪ በጠቅላላ ማርክስ ይገመግመው ኢኮኖሚክ ነው ኮንፍሊክት በጠቅላላ ኢኮኖሚክ ነው ኦኬ ስለዚህ ኢኮኖሚክ ስትራግል በጠቅላላ እና መሰረቱ እሱ ነው ናው ይሄ እንግዲህ ከሂስትሪ የምንረዳው ነው የሰው ልጅ ምንድነው እንደዛ ነው ወይ ምናምን የሚለውን እሱ አዛው ስታየው ይሄን ይዛችሁ ማለት ነው ሌሎች ነገሮች በሙሉ ሌሎች ህቀቶች ወይም ዲሲፕሊንስ በጠቅላላ በዚህ ላይ የተመሰረቱ ናቸው ኦኬ አሁን ለምሳሌ ሎው ኤንድ ፖለቲክስ ለምሳሌ ብትወስዱ እነዚህ ቤዚክ ስትራክቸሩ ላይ የተመተን የሚንጠላጠሉ ሱፐር ስትራክቸርስ ናቸው ስለዚህ ሱፐር ስትራክቸር ብሎ ነው የሚጠራው ኦኬ በቤዚክ ስትራክቸሩ ላይ የተመሰረተ ማለት ነው በቤዚክ ስትራክቸሩ ላይ የተመሰረተ የተገነባ ስለዚህ በተለይ ለምሳሌ ፖለቲካውን ማን ነው ዶሚኔት የሚያደርገው ብትል ኢኮኖሚክ ስትራክቸሩን የሚቆጣጠረው ነው ሲምፕል ነው ኢኮኖሚክ ስትራክቸሩን አታቃ አያቋጭም እንደ ፍሬጆች እንዴው ዝም ብለው በወዛችሁ እንኳን አያቋጭ ፍሬሽ ሁሌ ለምን ነው አመዳም ነገር ነው ከቤት ነው የሚመጡት አይደለም ግን ይገርማል ሁሌም እንደዛ ለምን እንደሚሆን አይገባደም ወይም አንድ ቀን እዚህ ሲያድሩ በቃ ያው ተጠባብሰው ተበላሽተው ምናምን አድርገው በዛ ላይ ዌልከም ፍሬሽ ያላችሁ እና ተጠብሳችሁ አላችሁ anyway ቺ አይደለ ሲስተም anyway so ሁሉም ነገር ማለት ነው ሁሉም ነገር እዛ ላይ ነው የሚመሰረተው ማን ነው እንትኑ ባለቤቱ ማን ነው ኢኮኖሚውን የሚዘውረው ማን ነው ምንድነው ሲምፕል ስለዚህ እዛ ላይ የተመሰረተ ነው እና ኤቭሪቲንግ ማርክስ የሚያወራው ነገር አሁን አሜሪካን ሀገር ሆኖ በጣም የሚገርም ነው በቃ እና ያን ጊዜ ሆላንድ ማርክስ ፕሬዲክት ያደረገው ከየት እንደመጡ እኮ እንደለኔ በጣም ነው የሚገርማቸው እና የሆነ የደከመ ፊውዳል እና የጨረጨሰ አገር ይዘው ማርክሲስት አብዮት ሶሻሊስት አብዮት እናካሄዳለን ማለታቸው በጣም አስቂኝ ነው እና እንደነ ሌኒን ተንኮለኛ የስልጣን ጥመኛ ምናምን ሰው የለም በጣም ይገርሙ ናቸው ማርክስ ይውላችሁ በራሱ ፍልስፍና መሰረት ሬዲ የነበሩ አገሮች ያላቸው ሆላንድና ዩናይትድ ስቴትስ እና እንግሊዝ ብቻ ናቸው ዩናይትድ ስቴትስ እንደውም አጠራጣሪ ነው ያን ጊዜ በሱ ጊዜ እስከዚህ ምናት ገና ነበረች በርግጠኝነት ካፒታሊዝምን በጣም ጫፍ ያደረሱት በዛን ወቅት ሆላንድና እንግላንድ ብቻ ነበር እነዚህ ናቸው አብዮት ማካሄድ የሚችሉት ብሎ ነው ያለው እና ማርክስ ተነጥቋል እና ስሙም ተበላሽቷል በነ ሌኒንና በነ በመሳሰሉት ማለት ኤኒዌይ እሱን እንዳለ ይዛችሁ ሂስቶሪካል ማርክሲዝም ይባላልና እውነተኛው ማርክሲዝም ይለያያል ለማለት ነው ስለዚህ እሱን እየያያችሁ በአስተሳሰቡ ሶ አሁን እሱን ራሱ በደንብ መረዳት ትችላላችሁ በዚህ አባባል ማለትና ፖለቲካው የማን ነው ብትሉ የፈለገ ዲሞክራሲ ብታመጡ ማለት ነው ያው ዩናይትድ ስቴትስ ማሳያ ነው ብያ ሎቢ ነው የምታደርጉት ቀላል ማስ አሁን ለምሳሌ ከ1970ዎቹ ጀምሮ ማለት ነው
ከነ ኒክሰን ጀምሮ የመጣ ሙያ አለ ፐብሊክ ሪሌሽንስ የሚባለው እና አሜሪካን ሀገርን በዛን ጊዜ ተጀምሮ የጦፈ አሁን ኤቭሪዌር ፐብሊክ ሪሌሽንስ ማኔጅመንት ውስጥ ኮሙኒኬሽንስ ጆርናሊዝም ውስጥ ፖለቲካል ሳይንስ ውስጥ ወዘተ አለ ብራንቹ እና ኤቭሪባዲ ይማራዋል እና እንትንም ራሱ ሴልስ ያው ማለት ቢዝነስ ማኔጅመንት ላይ ማለት ነው ሴልስ እና አድቨርታይዚንግ ምናምን ይሄና ምን ላይ የተመሰ ሳይኮሎጂ ማስ ሳይኮሎጂ በተለይ ሶሻል ሳይኮሎጂ ላይ የተመሰረተ ነውና ፐብሊክ እንዴት በጠቅላላ ፐብሊኩ እንዴት አክት እንደሚያደርግ እንዴት በምን መሰረት ውሳኔ እንደሚወስን ይሄ ኦሬዲ በሳይንሶቹ በነዚህ በሳይኮሎጂና በሶሻል ሳይኮሎጂ በሶሲዮሎጂ በአንትሮፖሎጂ ታወቀ ሶ ምን ያህል ትሬንዲ መሆኑ እና ትሬንድ እየተከተለ እንደሚሄድ ቆም ብሎ እንደማያስብ ሱፐርማርኬት ራሱ ገብቶ ማለት ነው አሰላስሎ ምናምን አለ በቃ ኢምፐልስ ባይንግ ለምሳሌ በጣም ዶሚኒት እንደሚያደርግ ዩ ኖ እና እነዚህ ካልኩሌት አድርጎ ምናምን የመግዛት እንትን የለው አለስ እንትን ምንድነው ይሄ እንትንም ላይ አለ ትሬድማርክ ምናምን ላይም አለ ይሄ ነገር አናሊሲስ ማለት ትሬድማርክ ነው ወደም ትማርኩ ስለዚህ ወደድ ካላለጉ ነገርየው ቆሞ አሰላስሎ ምናምን መግዛት የለም ሶ አብዛኛው ህዝብ የሚገዛው ነው ሁሌም ምን ገዛው አብዛኛው የሚሄድ የበግ አይነት ማለት ነው ሲምፕል ሳይኮሎጂ በግ የፊት ለፊቱ ገደል ውስጥ ቢገባ የሚከተለው ጣብሮት ነው የሚገባው ተከትሎ ነው የሚገባው እና ሙሉ የበግ መንጋ እንዳለ ገደል ውስጥ ይገባ ታያላችሁ ቆማችሁ ማለት ነው እንደዚህ ያለ ሶ የፊተኛው መሄዱን ብቻ ነው የሚያየውና የሚከተለው እንጂ ወዴት እየሄድ ነው ምናምን ብለው ነበር አያስብ ትራክ ሶ ማስ እንደዛ ነው የሚሄደው ሶ እዚህ ላይ ምን ትጨምራላችሁ በጣም ሃይሊ ኢፌክቲቭ የሆነ ቴሌቪዥን ሶ በሚዲያም ላይ እንተናል በጣም ከባድ ሜንታል እንት ነው ቦምባርድመንት ነው በጣም ኃይለኛ ሳውንድ ኢሜጅ ያውም ደግሞ ኢሜጅ አሁን ባለው ኤዲቲንግ ማለት ነው እንዴት እንደሚቀነባበር አስባት ዘርፎር በጣም ካቺ እሱም ነው እንግዲህ የፖለቲካ ውድድርን በአሜሪካን ሀገር ኤክስፔንሲቭ ያደረገው የቴሌቪዥን ወጪ ማለት ነው የአድቨርታይዝመንት ወጪ ማለት ነው ካንዲዴትስና ፖለቲካል ፓርቲስ ምን የመሳሰሉ ሙቪስ ነው የሚያሰሩት በኃይለኛ ዳይሬክተሮች ማለት ይሄ ደግሞ እንዳይሰለች ሁሌም መቀያየር አለበት አንድ አይነት ሆኖ በጣም ሩቲን እንደሆነ ኡፍ የሰውየውን ሳስጠላን ምናምን እንዳይባል ኤቭሪ ታይም አዲስ መሆን አለበት እንደገና ደግሞ ኤቭሪ ታይም የሚያጋጥማችሁ ቻሌንጅም ይለያያል አሁን ያሁኑን ስቴፕ አልፋችሁ ሌላ ካንዲዴት ነው የምታገኙ ይሄኛውን ለማሸነፍ የሚጠቅም ነገር ነው ፖዚቲቭ ነገር ወይም ኔጌቲቭ ነገር ይዛችሁ ነው አሁንም እንደገና አዲስ ቪዲዮ ያስፈልጋችሁ ስለዚህ የቪዲዮ ወጪ የቴሌቪዥን ወጪ ሃንድረድስ ኦፍ ሚሊየንስ ነው ለኦሮሞስ ለዩናይትድ ስቴትስ ፕሬዝዳንት ከሆነ የምትወዳደሩት ማለት ነው ኦኬ ታገኛለህ ሲስተሙ እርስ በርስ የተያያዘ ነው ቴሌቪዥን ማምን ካምፓኒዎቹ እና ሌሎቹም የንግድ ተቋማቱ በጠቅላላ ኢኮኖሚውን የሚዘውሩት በጠቅላላ ለዚህ ላላቸው ለሚዘውሩት ኢኮኖሚ የሚበጀው ካንዲዴት የትኛው ነው ብለው አኮርዲንግሊ እነሱ ለዚህ ለቴሌቪዥን ወጪ የሚሆናችሁን ገንዘብ በካምፔን ፋይናንሲንግ ህግ አማካይነት ይሰጧቸዋል። ያ የካምፔን ፋይናንሲንግ ህግ ደግሞ እንዳይቀየር ማለት ሁሉም ሰው እኩል አንዳንድ ብር ነው የሚያወጣው ከዚህ በኋላ ሚሊየነር ሚሊየን ሊያወጣ አይችልም ምናምን እንዳትሉ ማለት ነው እና እንዳትቀይሩት ሌጅስሌተሩ በዚህ ስራ ሲስተም የመጣ ስለሆነ ሌጅስሌተሩ ያንዳንዱ ሌጅስሌተር ኔክስት ምርጫ ለመወዳደር አሁንም እኔን ይፈልገኛል አብታም ኦኬ ሁሉ ግዜ ፖለቲከኞች እዛው ስልጣን ላይ መቆየት ነው የሚፈልጉት ይሄ ፖለቲካል ትሩዝ ነው ኦኬ ዲሞክራሲ ተቀላላ የተመሰረተው እዚህ ፖለቲካል ትሩዝ ላይ ነው ለኔክስት እንደገና መሮጥ መወዳደር ትፈልጋለህ በሚል እኮ ነው በሷ ማስፈራሪያ ነው እኮ ህዝቡ በቃ የህዝቡ የስልጣን ባለቤት ነው የሚባል ሌላ እኮ ምንም የለውም ህዝቡ ቻው አጨብጭቡ ዝም ነው ያቺ እንደገና ትፈልገኛለህ ለድጋሚ ስልጣን ላይ መቆየት ወንበሯን ትፈልጋታለህና ትመጣለህ ኔጋ ስለዚህ ለኔ የሚበጅ ነገር ብሰራልኝ ይሻላል ለማለት ነው በቃ ዘርፎር እቺ ካርድ ስለሆነች ያለችው ሌላ ምንም የለም ሶ ለዛ እንደገና ስለምትመጡ ለምርጫ ብር ፈልጋችሁ ስለምትመጡ
ሁሌም ከልክ አንድ አመትም አይቀመጡም ዶክመንተሪ ማለት አይደላችሁ አሁን ያየነው ኮንግረስማን መመለ አንድ አመትም አይቀመጡም እንደተመረጡ በአመቱ ስራ ይጀምራል ፊት ለፊት ኮንግረስ ፊት ለፊት የሆነ የስልክ ቡዝ አለ በጣም የሚያስቅ ነው ላይክ ምን ልበላችሁ የሆነ የት ነው እንደዚህ አይነት የስልክ በአት ስልክ ወደው ተደርድሮ እኛ ሀገር የለም ይሄ ነገር እዛ ቴሌ አዲስ አበባ ቴሌ አለ በጠቅላላ የምትደውሉበት ማለት ፋክስ የምታረጉበት ምናምን ማት እንትኖች ቡዛ የስልክ ቡዛ ልክ እንደዛ አላቸው ኮንግረስ እና የፓርቲያቸው የሚከፍለው የስልኮቹን ፓርቲያቸው የሚከፍለው የሆነ ህንጻ አለ እዛ ኮንግረስ ፊል ለፊት እዛ ገብተው አንድ ሴክሬታሪ ይመደብላቸዋል ሁሌም ሀብታም ጋር መደወል ነው ስራቸው ፎር 5 ይርስ ማለት ነው እየደወሉ እንዴት ነው ትበጥስልኛል ምናምን ያረግላለሁ ምናምን እንደዚህ ነው በጣም የሚያስገርም ነው እና this is how they do ስለዚህ እሱን ያዝክ ፖለቲካውን ያዝክ ሌጅስሌቸሩ እንዳለ እንደዛ ነው ኦኬ የክልል ምርጫ ሁሉ ሳይቀር ማለት ነው የክልል ምርጫ ሁሉ አሁን ቴሌቪዥን ክልል አሜሪካ ነገር ማለት ነው ወደ let's say አንድ 50 ምናምን ወይም 20 ምናምን ቴሌቪዥን እና ሬዲዮ ጣቢያ ምናምን ያለው ክልል አሜሪካ ነገር ማለት አስቡት ኮምፒቲቲቭ ነው እና ፓብሊኩን በዛ ነው አድሬስ የምታደርጉት የምታገኙት እና ዶር ቱ ዶር ምናምን ሜን ከተሞች ምናምን ላይ ነው የምትዞሩት እንጂ በየክልሉ ራሱ አትዞሩም እኮ ማንንም አይታችሁ ታገላችሁ ባለፈው ምርጫ በየክልል አይዞሩ you know red state የሚል ተከፋፍላችኋል ራሱ ሚዲያው ነው የከፈለው ከዛ blue state የሚል አለ የዲሞክራት ነው ተብሎ ያልታወቁ የሚባሉ 7 ናቸው 8 ክልሎች አሉ እነዚህ ነው ኦሃዮ ኒው ኢንግላንድ ኒው ሃምሻር ምናምን አይደለም እና ፍሎሪዳ የአሜሪካ ምርጫ ሁሉም ይወስኑት ማለት ነው ያ ስንት ጊዜ ፍሎሪዳ ወስናለች ማለፈው ኦሃዮ ወስኗል ለኦባማ ጊዜ ምናምን እና እንዴ ያለ አሁንም አሉ 6 7 ቦታዎች ናቸው እነሱ ጋር ብቻ ነው የሚዞሩትና ካምፔን የሚያደርጉት ያው ማለት ነው ሶ በጠቅላላ በትበትኑት በጣም ብዙ ነው የሚሆነው በጣም ብዙ ነው ስለዚህ ሲምፕሊ በተግባር ያሳያችሁ ማለት ነው ይሄ በድሮ በቲዮሪ ነበርኛ ምናወራ አሁን በተግባር አለልን ምሳሌ እንጠራው ማለት በአጠቃላይ ኢኮኖሚክ ሲስተሙ መቆጣጠር ማለት ፖለቲካውን ህጉን ወዘተ መቆጣጠር ማለት ሲምፕል ኦኬ ስለዚህ ይሄን ቤዚክ እንትን ያዙት እና ይሄ ለክሪቲካል ሌጋል ስተዲስ አሁን ኢንፑት ነው ነገር ግን ማርክሲዝምን በዚህ ላይ የተመሰረተ ነው በአጠቃላይ በዚህ ላይ የተመሰረተ ነው ሂስትሪም የሚያሳየው ይሄ ስለዚህ በእንትና ባን ነው በፊውዳሊዝም አለ ፊውዳል ጊዜ ዋናው የኢኮኖሚ እንትን መሰረት ምን ነበር? የትኛው ሪሶርስ ነበር? መሬት ነው አይደል? አይደል ደ? ስለዚህ ገዢው ክላስ ፊውዳል የሚባለው ምንድነው የያዘው? መሬት። መሬትን ተቀልሎ በእጁ ያዘ። ከዛ አላ ሌላው ህዝብ በጠቅላላ ማለት ነው የሱ ተገዢ የሱ እንትን ሆኖ ተበዝባዥ ሆኖ ምናምን ይኖራል። ይሄ ኦነርሺፕ በካፒታሊዝም ደግሞ ownership of capital ካፒታሊዝም ካፒታል ላይ ተመሰረተ ነው አለ ኦኬ ካፒታል ላይ ተመሰረተ ነው ካፒታል ኢኮኖሚክስ ትንሽ ብቻ ወስዳቸዋል አይደል ስለዚህ ካፒታል ባለቤትነት ላይ ተመሰረተ ነው ከዛ በኋላ ሌላው ህዝብ በሙሉ ለሱ ይሰራል ለሱ ያገለግላል በፈለገው ተርም በተለይ በማርክስ ጊዜ ልብ በሉ እነዚህ የሜዴ ውጤቶች አልነበሩ አሁን ሜዴ የምናከብርበት ምክንያት የማርክስ ነው በሜዴ የሰራተኛ መብት በጠቅላላ የ8 ሰዓት ሊቭ የሲክ ሊቭ በለው ሌላውም ሊቭ እና ተመጣጣኝ ክፍያ ኦኬ ማአት መብቶች እንዳለ እነዚህ የሰራተኛ መብት ምንላቸው በዛ የመጡ ናቸው ማርክስ ከመጻፉ በፊት ይሄ አልነበረ ኦኬ በ19ኛው ክፍለ ዘመን መጨረሻ እና 20ኛው ክፍለ ዘመን አጋማሽ ድረስ ይሄ በብዛት አልነበረ 16 ሰዓት ነው የምትሰሩት United States Supreme Court case እኮ አለ አነ ሆልምስ ራሱ በቀደም ያነሳ ሆልምስ ራሱ የነበረበት ማለት ነው የነበረበት case አለ ሎክነር versus United States ማለት የዳቦ ጋጋሪዎች case ነው 16 ሰዓት ይሄ የድሮ ዳቦ መጋገር ያለለም በሙሉ እንትን ድንጋይ የሆነው እዛው ውስጥ ማለት ነው 16 ሰዓት ተከክለው ይሄ
እና ባለ 16 ሰዓቱ 30 ሳንቲም ምናምን ነው የሚከፈላቸው ያ እና በእንደዚህ አይነት እና ይሄ በፍሪደም ኦፍ ኮንትራክት ሰዎች ሁሉ ታሞ ምናምን ቤተሰባቸው ሊያልቅ ሲል ከሰው ነው ይጨመረልን ምናምን ሲሉ እንብያል ባለ ካፒታል እንብያል ከሰው ምናምን ፍርድ ቤት ሁሉም ፍርድ ቤት ፍሪደም ኦፍ ኮንትራክት ነው ብሎ ነው ያጸደቀላቸው ያጸደቀው ለሀብታሞች እዚ ፍሪደም ኦፍ ኮንትራክት ያ ማለት አንቢ ማለት እኮ ትችል ነበር ውሉን ስትዋዋል ነው ይዚ ኢሞራል ምናምን የሚባለውና እንደዚህ አይነት ነገር ሁሉ ዩናይትድ ስቴትስ ኮንትራክት ለውስት በዛን ጊዜ ዋጋ አልነበረው ፍሪደም ኦፍ ኮንትራክት ከበላይነት ነበረው ቢኮዝ ኮንስቲቱሽናል መብት ነው አሜሪካ ነገር you know ስለዚህ በዛ በሎክነር በጣም የሚገርም ውሳኔ ነው ለረጅም ጊዜ እንትን ነበር ፕሬዚደንት ነበር በፍሪደም ኦፍ ኮንትራክት ምክንያት ካፒታሊስቱ ሌበር ሙቭመንት ሌበር መብት እንዳይከበር አድርጎ ቆይቷል ለረጅም ዘመን you see so አሁንም ድረስ ያለው ይሄ ነው ለምሳሌ የሴቶቹን ብትወስዱ ሊቭ ሴት ልጅ በፕራይቬት ቢዝነሱ አለም ማለት ነው አሜሪካ ነገር ካረገዘች እና ስራ መስራት መንቀሳቀስ ምናምን ትንሽ ትንያላት ከሆነ ወይም በቃ ማርገዟን ካወቀ ቻው ካፒታሊስቱ ማለት ነው ካፒታሊስቱ በምንም ተአምር አሜሪካ ነገር ለዛ ለነዛ ወራት ማለት ነው ስራ ላልተሰራበት አገልግሎት ላላገኘበት ወራት ደሞዝ አልከፍልም ነው ማለት ኦኬ አልከፍ ዩናይትድ ስቴትስ ውስጥ ልብ በሉ የካፒታሊዝም አስመራሪው ገጽታ ማለት ነው እርግዝናን ህመም ነው ህመም ለማስመሰል ሎየርስ በጣም ታግለዋል ለምን የህመም ፍቃድ ስላለ ማለት ነው ይዚ የህመም ፍቃድ ስላለ እርግዝና አሁን አልፈቅድም ስለለርግዝና ብሎ ስላለ ሌጋል ሲስተሙ ማለት ነው በቃ እርግዝናም እኮ እንደ ህመም እኮ ነው እንዴት ምን አይነት ህመም ተብሎ አራት ህመም አይነት ነው ብሎ አንደኛ ዝሆኔ ነው ሁለተኛ ምናምን ሄሞሬጅ ዝም ብሎ ደም መፍሰስ ሶስተኛ ያሉ ማለት ነው የዚህ አይነት እንትን ባህሪ ያለው ምናምን ብለው ፍርድ ቤት ላይ ተከራክረዋል እዚ አስገራሚ አገሩ so ለርግዝና እንትን እንዲባል ማለት ሊቭ እንዲሰጥ ማለት ነው that's why አሁን በምንም መጻፍ ላይ ፊልም ላይ ምናምን ስታዩ ካረገዙ ሴቶች ሲያረግ ለማርገዝ ማለት ነው it's a life and death situation ማለት ነው ማርገዝ ማለት ነው because ስራ ማቆሟ ነው ከስራ መውጣቷ ነው ቻ ስለዚህ አርግዛ ወልዳ ምናምን ጨርሳ ከዛላ እንደ አዲስ ስራ ተወዳዳለች እንዴት how do you account for those months አለም የት ነበርሽ በዚህ ጊዜ ውስጥ ይላል CV አይደለም ይዛችሁ ምትል ምን ስራ ነበር ይላል ስራ ላይ ውድድር ነው ስለዚህ ሌሎች ይበልጧታል therefore ማርገዝ ማለት ቶታል የሆነ በጣም አስገራሚ እንትን ውሳኔ ነው የሚሆነው ለሴት ልጅ በጣም መከ ያከብዱታል ለምንድን ነው ለዚህ ነው አይከፍልም በቃ ለጋሲቱ እና ፌደራል መንግስቱም ሆነ ክልል መንግስት ማለት ነው ሊያስገድዳቸው አይችልም ይሄ የአሜሪካ ካፒታሊዝም የተመሰረተበት ፍሪደም ኦፍ ኮንትራክት የሚላችሁ ማለት ነው መሰረት ነው እና ሊያስገድዳቸውስ መቼ ይፈልጋል እሱ ራሱ እኮ በነሱ እጅ እኮ ነው አይደለም እንዴ ፌደራል መንግስቱም እንዴት ህግ ፕሮፖዝ አያረግም ዘርፎር ሴቶች የተሻለ መብት ያላቸው የመንግስት ስራ ላይ ብቻ ነው የመንግስት ስራ ደግሞ በጣም ትንሽ ናት አሜሪካ ነገር አይደለም በጣም ትንሽ ነው ሃየርም ያድርገው በክልልም በፌደራል መንግስትም ደረጃ ማለት እነሱ ብቻ ናቸው so you can see እንግዲህ ምን ያህል እንትን እንደሆነ ዘርፎር እነዚህ አሁን ፌሚኒዝሙን ማምኑንም ይነካካሉ እነዚህ ምሳሌዎች ዞሮ basically መሰረቱ ኢኮኖሚክ እንትኑን ሜን ኢኮኖሚክ እንትኑን ማንም ይቆጣጠረው ከዛ ሐላ በስሌቨሪ ጊዜ የጦር መሳሪያ ብርቅ ነው ያኔ ይሄ የጦር መሳሪያ ብርቅ ነው ጦር ራሱ ማለት ነው የሰው ልጅ በጣም ነፍስ በመሆኑ ጦር ራሱ መስራት ብዙ ሰው አይችልም በጣም ጥቂት ሰዎች ናቸው ጦር መስራት የሚችሉትና ጦር ኦን ማድረግ የሚችሉት እናንተ እንደዚህ ያቀላችሁ መታውታም ማለት ጦር ቢሰጣቸው አሁን አትዝድ ማለት ይጥላችሁት ነው ምትሄዱ ላይፍ ላይን እስ ጦር ማያዝ ማለት ነፍሰው ያንተ ባሪያ ማድረግ ትችላለህ ወንድሜ ያኔ ጦር ያስከ ማለት ነው
So Barias had Daris Rath, Basilate, Mr. Yan Dandun, Marx Patarik, Yasra Dachual. Yan Dandun, there's the Aun Rasu, this is Aun Yagar Rasu Minoro, debate Mindana. Aun Manu, Mindana, one economy of Minch, economy of resource, Tipia Latin Tilon, Milong. There's the worry, bored, resident below, boring, no. Basically, Maritno Milan. Maritno Milkal, Leman. Marit Corner. No, Abzanyon is Venus out alone to look over. You merit ballet, man, no more elevate. Cover you, more elevate. Abzanyo's Busuno. Simple. Abzanyo's Busun. Sensamet, itipia gavere, Ubulal, Johal, Busumudumu, Mat, Tasubutan, Scavan, you merit ballet alone. Simple. So the basic Tiake was Allen. Ahunum cantinautam, commingst Sriotam. Commingstin camicotatara, a cal chiaotam, merit. So, yeah, Ethiopia economy, Lila Nagarla Bimbasarat Noro. Who owns that? Blachu to take a lachu. So, you go home Nazaliota Michelo, what a fellow go, and it he would tell Lily Michelo. I'm a man soon married in Balavit and the man no Milon. Okay? So, Castle South Jumreal, Minkaval Tiak, I'm here, and then. Leonardo, I know Hendel Missale, Minden Economy of Messerat Pitlu, Technology, Ocat. The Technology Company, Minali Derasal, Lamani Dersal, Namin. Hig Hindus, inequitably on Edgatiallo, Lazin. Niagar, equitable at Gatlanta Halachu, Gabriel Macairal. Okay, Gabriel Marit Valavituno, Zaladimu, Mirtama Mon Michal Albert. Kerana hidup tu macam air, tapi yang sih kayaer, abzanya harus tak kayaer malah. Negeri kan, lelai negeri lah invest ada kan, baca rumah ada kan cila. Baca rumah ada malah tu kan, abzanya orang harus dispo, mana kerja tu tetap kami indah hanya ada kan, wujud kerja uci ada kan. Nah, basically ini yang negeri anda yang isu aja. Nah, berhenti minda zaman, ini abzanya harus dah, yang mana ti dah, nah. Take it to demo like the American and it's half time. You meet all the seven. Nothing is a lulach. But I'm with America half time. Good, but I'm Tinishnach. So, yes, the high net of Mentonal. The basically man no moon share Madden Lemsalad, Madden Kaona and Dagrant. Man no soon control me, I go, man no soon own me under go now. Ya, we Botswana and develop on Stella, political settlement. Political settlement, mineral, man own Madrigo. Eh, Masracho, Sersakan, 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 Bitserman, Gosano, own Madrigan, Abzanyo, a diamond in the Mal. Now, reforms here, Sersakan, mineral, Kenya Gosa, Valavit in the Toto, Yulum Gosa. The leader, Karasu Gosa, Autoyan and Madden Marano, Taglala Hulum Gosa Mikafalo, Adrago. So, Botswana, political settlement of Mamdatano, in the Zen, conflict one as of Geris Madden, Maseratavik Ranian as of Geris Madden. Rasu, Madamundun, only Adrago in a bureau of behair. Yehulachin noble would as no, the Hulum Garant and Siasgapo Malo, Meseratai Kraniacho and Fatu. Kazara, Lidaramo, Gaju party last week, Serzakan party Malo, his Yefelagon so in the Mert. Malatrasu party, ye milkillet and Sahon, party, Zumbula, a marat and milkillet. A marat ilkilleta, his befelagon picker garman. And does the Argano political settlement on Fatta? What is the Daraja research of Botswana, middle income country, Gertalis in the castle? Now, Bagovina Chungunanila, Luina was Tanish. Nantam round the Matunja. Now, basic Unagar is Sumabak. So, let him no own to Congo de Mo, Vetabatanabet, and the Zitavala Betana, Mirava Agar, Honoikaro, Yan Diamond, Manum Control Marks Lazari, Ulumers versus Bala. Congo diamond lemon. Now, even you chakalatulu, a shibaria kalatulu balu batali, Congo diamond. You go away touching Isaias Rasu, mercenary army, Congo diamond lemota.
ቀላል ሰው ዳይ መስላችሁ ሳውዲ አረቢያ ውስኪ የሚሸጥ ሰው እኮ ነው በኮንትሮባንድ በጣም አይደገኛ ሰው ይሄ ነው ሰው እዛ ደግሞ ዘ ሜጀር ኢኮኖሚክ ሶርስ ፓወር ሶርስ እሱ ነው እና እሱ ነው የሚበትናቸው ሶ ይሄንን እየተከተላችሁ ነው እንግዲህ የምትሄዱት በአጠቃላይ ማርክስን አናላይዝ ታደርጉ ማለት ነው ከዛ ህግና ፖለቲካ የዚ ላይ ተመሰረቱናል ሌሎች ለምሳሌ ፎልስ ኮንሺየስነስ የሚለው ቃል አለው ማርክስ ፎልስ ኮንሺየስነስ ማለት ሌሎች አሉ አሁን ለምሳሌ ሚዲያ ፍልስፍና ታሪክ ኪነጥበብ አጠቃላይ ሊትሬቸር ማርትን በሉት በጠቅላላ ኪነጥበብ እነዚህ ደግሞ ፎልስ ኮንሺየስነስ ለፎልስ ኮንሺየስነስ የቆሙ ናቸው ነው የሚለው which means ምን ማለት ነው እንግዲህ ያዟቸው ሚዲያ ፍልስፍና ታሪክ ኦኬ ታሪክና አርት በጠቅላላ ኦኬ እነዚህ ፎልስ ኮንሺየስነስ ምንድነው መሰላችሁ አለን ይያልክ ለካ የለህም አለን የኖር ነው ምናምን ትላለ ያው ይሄም ኑሮ ከተባለ እንደሚሉት ማለት ነው ተረት አለው ይያልክ የለህም እና ቤሲካሊ ምንድነው አሁን እዚች ላይ ያላምጣላችሁ ቅድም ሆላንድና ምናምን ያልኩትን ማለት ነው አብዮት እንዴት ይመጣል በማርክስ አገላለጽ ሶ ነሌሊ እንዴት እንደቀጃበሩትም ታያላችሁ እዚህ እኛም ሀገር እንደዛው ነው ከራሻ የተለየ አይደለም ለም ያለ ፊውዳል ሀገር ላይ ነው ሶሻሊስት አብዮት እናመጣለን ብሎ የተነሱት የኛ ረቂቅ ምሁራን ማለት ለም ያለ ፊውዳል እና ፎርሙላው ምን ነው ካፒታሊዝም የመጨረሻው የድገት ደረጃው ላይ ሲደርስ ነው ሶሻሊስት አብዮት የሚመጣው ነው የሚለው ማርክስ ካፒታሊዝም የመጨረሻው የድገት ደረጃው ላይ ሲደርሰው መቼ ነው ኢምፔሪያሊዝም ሲሆን ነው ኢምፔሪያል ሲሆን ነው ኢምፔሪያሊዝም ማለት ኢምፔሪያል ማለት ግሎባል አሁን ምን ነው ግሎባላይዜሽን የምትለው እኮ እነሱ የሰጡን ቃል እኮ ነው የማርክስን ቃል እንዳንጠቀም የማርክስን ቃል እንድንረሳው እኮ ነው ሊያረጉን ፈልገው ግሎባላይዜሽን ያሉት እንጂ ኢምፔሪያሊዝም ነው ሲምፕል ኢምፔሪያሊዝም ነው እና ካፒታል ባይ ኔቸር ኢምፔሪያል ነው ለምን ዓለም አቀፍ ሳይደርስ አይመለስም ካፒታል ባይ ኢትስ ኔቸር እቺ ነውን ታደርጋለህ ኢንሴኩር ነህ ስቲል ይሄም አለ ኦንም ያደርጋለ ይሄም ኦንም ያደርጋለ ሌላ ብዙ ኦንም ያደርጉ እንዳሉ ይያየህ ማለት ነው ገበያ ውስጥ ኮምፒቲ ያስታረግ ይያየህ አይበቃህም ኢንሴኩር ነህ አሁንም ሞር ኦን ታደርጋለህ ግሪድ ላይ የተመሰረተ ነው ካፒታሊዝም ልብበል ግሪድ ላይ ሶ አሁንም ሞር ኦን ታደርጋለህ ከዛ ከወረዳ አልፈ ክልል በክልል ደረጃ ኦን ማለት ትጀምራለህ ዩ ኖ ስቲል አዲስ አበባ ስትሄድ አዲስ አበባ አብታም ድምስተው ኦሆ ሞር ኦን ማድረግ ሳይኖርብኝ አይቀርም ትላለህ አሁን ሞር ኦን ታደርጋለህ ከዛ አላ ዱባይ ምናምን ስትሄድ እዛ ደነችና እነዚህ ሰዎች የሚነዱት መኪና ምናምን ትላለህ ነው ዓለም አቀፍ ገበያው ስታየው ምናምንና ኢንሴኩር ትሆናለህ ዩ ኒድ ቱ ኦን ሞር አሁን እንደገና ባለም ላይ ዞር ዞር ይያልክ ፕሮፐርቲ መግዛት ጀምራል ዩ ኖ so american imperialism በዚህ ነው ዓለም አቀፍ የሆነው ዓለም አቀፍ ይሄንንም እየገዛ ያንንም እየገዛ ያንንም እየገዛ እየዋጠ ዓለም አቀፍ ይሆናል simple formula ነው capital by its nature imperial ነው you see ስለዚህ coca-cola ያው coca-cola ያልጠጣለው pepsi ነው ከማማሮ አማርኛ መቻለዋ ያለው ሰውዬ ንግሪያቸዋል ፔፕሲ የምትል ሴትዮ ማስታወቂያውን ስትስትል ፈረንጅ እኮ ናት አስቡት እና የሆነ አረብ የምትመስል ነገር ናት ፈረንጅ ስላችሁ ይሄ ስፔን ምናምን አይቤሪያ እና ፔፕሲ ምናምን ደንሳ ፔፕሲ ብላ ተጎነጨች እና አይቷት ከማማሯ አማርኛ መቻሏ ፔፕሲ በቃ የራስ ቋንቋ እስኪ መስል ድረስ ማለት ነው። So they instead they own you. ስለዚህ ካፒታሊዝም ኢምፔሪያል ሲሆን ነው የመጨረሻው የድገት ደረጃ ደረሰ የሚባለው። አንድ ጥቆማውን እንግዲህ ከዛ
ሌላው ባገር ውስጥ ማለት ነው። ባገር ውስጥ ደግሞ አብዮት የሚካሄደው የሚመጣው ሁለት ነገር አንድ ላይ ሲከሰት ነምበር 1 the objective condition የሚለው ነው። The objective condition ማለት ነው there must be oppression and exploitation objectively ማለት ነው። Objectively people are being exploited oppressed ማለት ነው። ይሄ objectively መኖር አለበት objectively ለምሳሌ አብዛኛው ህዝብ ማለት ነው ይሄ ለምሳሌ ሰርቶ አደሩ ለፕሮሌታሪያቱ ልትልቻላችሁ በአጠቃላይ በሱ አገላለጽ ግን አብዛኛው ህዝብ እየተጨቆነ እና እየተበዘበዘ ነው ወይ ኦኬ objectively ይሄ መኖር አለበት subjective requirement ደግሞ ሁለተኛው ነው subjective requirement ደግሞ ይሄ እየተበዘበዘ ወይም እየተጨቆነ ያለው exploit እየተደረገ ያለውና oppressed የሆነ ያለው ህዝብ ማለት እየተጨቆነና እየተበዘበዘ መሆኑን ያቃሉ ወይ conscious ነው ወይ ነው ሁለቱም at the same time መኖር አለበት ይላል ማርክስ አንዱን ካንዱ ነጥላ አይደለም you see ለዚህ ያለ ነው የተወሰኑ የዩኒቨርሲቲ ናምን እንትኖች ሊቀሊቃውንት ኦ ህዝቡ እየተበዘበዘ ነው እየተጨቆነ ነው ምናምን ስላሉ ብቻ አብዮት አለ ነው አብዮት አለ እንዳለ ያ ራሱ የሚባልለት ህዝብ ማለት ነው ይሄ ስም የለሹ ህዝብ ራሱ the one that is being exploited and oppressed must be conscious of the situation okay ስለዚህ ሁለቱ ካለ እርስ በርስ ተደራራቢ ናቸው ደግሞ objectively ጭቆና ካለ subjectively ማለት ካላብድክ በስተቀር ፋንታሲ የለም እንደዛ ካልሆነ አይሆን ስለዚህ objectively ሲኖር እናንተም conscious ስትሆኑበት ያን ጊዜ ነው አብዮት የሚኖረው ምን ማለት ማርክስ ግልጽ ነው ስለዚህ እነዚህ በሌሉበት ነው እንግዲህ አብዛኛው አብዮት የተካሄደው በአለም ላይ ማርክሲስት ማርክስን ተወክሎ በማርክስም አብዮት የተካሄደው እነዚህ በሌሉበት በአጠቃላይ ማለት ሶ ይሄ ያህል እንግዲህ መሰረት እንትን ከያዝን በቂ ነው እና በዚህ መሰረት እንግዲህ እየተጨቆነ ያለውን ህዝብ በፈለጋችሁ መልኩ ልትሸፕል ታደርጉት ይችላል ገበሬው ገባሩ ሊሆን ይችላል በመሬት ስርዓት ውስጥ ሰርቶ አደሩ ወይም ዘ ፕሮሌታሪያት ሊሆን ይችላል you know እና እንደዚህ ያላችሁ ለምሳሌ ዞር አርጋችሁ ሴቶችን ብትወስዱ እን so material ነው የሚለው አሁን በጣም ለውጥ አንጥቷል material ማርክሳዊ እይታ እስቲ ይዛችሁ የሴቶችን ኔታ እዩት አንደኛው ዋናው ሴቶችን ሰብጁጌት ያደረገውና ከሰው በታች ያደረጋቸው ምንድነው ኢኮኖሚክ ኦነርሺፕ ነው economic ownership ነው ወንዱ ማቴሪያል የሆነውን እንትን ኦውን ማድርጎ ይዞት ማለት ነው ስለዚህ ያንን ሶርስ ፍለጋ ሴቶች የግድ የሱ ባሪያ ይሆናሉ ነው የሱ ሰብጀክት ይሆናሉ ነው ሲምፕል ኮን እንጀራዋን ፍለጋ ለመኖር ስትል ሰብጀክት ትሆናለ ይሄ ከፕሮስቲቲሽን ጀምሮ እስከ ትዳር ነው ምነግራችሁ ከፕሮስቲቲሽን እስከ ትዳር አስምሩት እንዳለ ትዳር ራሱ ማለት ነው basically it's a means of livelihood kala malat min betesebu rasu yalqal inji yeswa betese baka min wendig lemsale la wend yellemna abat yellem setoch nacho yallu natum baka yiza chikchikum ragbi lenya mi lefdem no simple min entenilom halal no lezi baka ደህና ማለት ደህና ቤት ሰም ደህና የሚለው ትርጉም ራሱ ከዛ ነው ሌላው በሽታ ነው ሌላው ፍቅር ምናምን ብትል በሽታ ነው ፍቅር አይደለም ደህና ስለዚህ ሲምፕል ነው እና ከዛ ነው እኮ የሚመጣው ይሄ እና አሁን ለምሳሌ ነፃነት ይመስላል ሁሉ ግዜ ምን እንደምተቸው ነው ፕሮፖዝ ይደረግላችሁ ሲቶች ሪ ምናምን ላይክ የገነት ቲኬት ተቆረጠ ነው የሚመስለው አይደለም እንደም ያጽፋፈራቸው ለዚህ ጋር ብቻ ስትጥ ስለተጠየቁ ማለት በቃ ጉድ ነው ኦ ማይ ጋድ
They are not conscious, of course. They are not conscious. The whole hidden system, we are not doing it. We are not doing it. Historical. We are not basically. The attack is the paternalistic material ownership. Of course, still, we are not doing it. Prostitution is not doing it. The fails are prostitution. Now, when you fail, you have to do it. Lemon, when you have to do it, you have to do it. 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 Akababi yalla sram basically lo keza uti bizu malale na do social norm bemnamen atafrun asrenata ziga raswa nezar ge ndat sara ankwa malale selezi basically enezi negoroch fail si adergu yallo din prostitution demo mien yahal men qedim negre nda idea malale kezanyaw ketedaru menim ileyo negre illa nda idea malale basically siga shito mader no simple ስለዚህ ማቴሪያል ኦነርሺፕ የሚለው ወሳኝ ትዳር ውስጥም ከፋኝ ምናምን ይሄ እንደሰው አረ እንደሰው አይደለም እንደ ውሻ እንኳን እንዶ ውሻ ሲከፋው ምናምን ኡ ይላል ወይም ይጠፋል ከቤት ምናምን እንደዛ ቋት ትችልም ሲል እንዴ አትችልም how are you going to eat ልጅ ዛማ በተለይ አለቀ በቃ ስለዚህ ሁሉንም ችላ ማኖር ያላት ድል ማለት ነው ሲምፕል ሶ ይሄን ለማድረግ ምንድነው እንት ይሄን ለማሸነፍ አታክ ምታረጉት የት ጋር ነው ትንንሽ ልጆችን ሴት ልጆችን ገና ለድሜ እንደደረሱ ወደ ትርት ቤት እየሰራ ትርት ቤት መላክ ኢን 20 ኢየርስ እኛ በጣም የሚገርም ደረጃ ላይ ደርሰናል በዚህ ማለት ነው ሶ ሴቶች እየተማሩ እያወቁ ራሳቸውን እየቻሉ ኢኮኖሚካሊ ኢንዲፔንደንት እየሆኑ ይላል ሲሄዱ ስለዚህ ዘኔክስ ጄነሬሽን የሚወልዷቸው ሴት ልጆች ደሞ የበለጠ አስገራሚ ነው የሚሆኑት ሶ ትምርት በጣም ቆልፍ ነገር ነው በግድ ማለት ነው እቺ አሁን የማርክስን እንትን ታሳያችኋለች ኢኮኖሚክ ኦነርሺፕ ማለት ነው the whole system paternalistically owned ተደርጎ ማለት ነው እንዴት ብሎ ነው ሶ ራሻሊም እንደዛው ነው ራሻል አሁን ዩናይትድ ዋይት እና ብላክ ማለት እንዴት እኩል ታወራለ ኦ ኮምፒት ካረጉኮ ያው ትምርት አለላችሁ ትምርት ተምረው ለምን አይወዳደሩ ምናምን ጥቁሮቹ አለላችሁ ብዙ ሰው አለ በተለይ ኢትዮጵያዊ ደግሞ አበሻ እዛ ሄዶ ተዘፍዝፎ የሚመጣል እዚ ለረፍት ምናምን ለቫኬሽን ይያል እዛ ሄዶ ተዘፍዝፎ ምለው ልክ እንደ የመልህቅ ዋይ ተረት ነው መልህቅ ለሺህ አመት ውሃ ውስጥ በኖረ ተዘፈዘፈ እንጂ መጭዋና ተማረ ይላል እና እዛ ተዘፍዝፎ ቆይቶም ይመጣል ምንም አይገባው ማለት ነው እዛ ሲስተሙ እነዚህ ትግሮች በቃ ብታይ አይሰሩ ጠመንጃ ይዘው ምናምን እንዲህ ሲሉ ነው ድራግ ነው በቃና እንደው ችላዋቸዋል እነሱ እንደው በጣም ያባረራቸው ማለት ሶ በዛ አይነት ምናምን ታዩታላችሁ እኛም ሀገር እንደዚህ ነው እኛም ሀገር እንደዚህ ነው በብሔር ነው የኛ ደም ነው አገላለጹ መሰረታዊ አይደለም እንደዛኛው ሬስ አትሊስት መሰረታዊ ነው ማለት ይቻላል በፊት አሰን እስከ 60ዎቹ ድረስ ሳይንስ ራሱ አብሮ ነበር እኮ ከሬሲዝም ጋር አብሮ ነበር ከ60ዎቹ በኋላ እኮ ነው ጄኔቲክ ሳይንስ ብለን ይያደገ ሲመጣ ሬስ የሚባል ነገር መሰረታዊ የለም እሺ እንኳን ብሄር ማለት ነው ፊክቲሽየስ የሆነ ነገር እና በዛ ደረጃ ስታዩት እነዚህ ሰዎች ምንድነው 500 years of subjugation kono tikoroch kezi chaaka keyechaaka malen yerasacho wogen no demo abzanya ko lenechu siyagelegle yebar bara yizo mishete nebero man nyaw adellen nyaw len ko afrika yanda bara afrika ust yallo gulbetenya malen yen le kene lenechu siyagobedd malen yeyaze sirla yakoyina nechu simeta merkeb simeta abtuto yishetwal nechu sebsebu yedal አረቡም ሰብስቦ ይላል እኛ ማገር ነበር በኃይለ ስላሴ ስንት አዋጃው ተይልን ዞ እንደዛ ያደረግን ሽጣናቸው ማለት ይሄ ነው በቃ ሄዶ እዛ ፎርስ ስንት አመት እዛ በባሪያ ፈደሪ ስንት አመት ኖሩ ፕሮባብሊ 2 አመት 200 300 አመት በላይ ኖረዋል ኦኬ ከዛ ኢማንሲፔሽን ተብሎ ሌላ ባርነት ማለት
ከሊንከን በኋላ ሌላ ፈተና ነው የመጣበት ጭራሽ ግድያ መጣባቸው ኦኬ ጭራሽ ባሪያ ማን ነው ባሪያ ነፃ ወጣ ተብሎ ምን ይዞ ነው ነፃ የሚወጣው እስቲ አስብ the whole south የነበረው plantation ላይ የነበረው ባሪያ ማለት ዝምብላቹ አስቡ በዛን ጊዜ በ1860ዎቹ 800 ሺህ ናቸው እንበለምሳሌ ከነቤት ሰብ እዛ ቢያንስ ለሰብሲስተንስ ሁሉም ስርዓት ያበላሃል ይላል ማርክስ ስራውን እንድሰራለት ያህል ያበላሃል ከዛ በላይ ግን አያበላህ ሌላ ኢንተረስት ሌላ ፍላጎት ታመጣለ ስለዚህ ለሰብሲስተንስ ያበላ ልጆቻቸውንም ያበላከው ያኖራቸው ነበር እና እነ ሊንከን 13ኛው አሜንድመንት ሲያጸድቁ ኦ ባራ ነፃ ነው ውጡሺ ሂዱ ተብሎ ተባረሩ ምን ሊበላ ያ ሁሉ 800 ሺህ መንገድ ላይ የዞረ በራብ ነው ይዚ ከሚያርሱት መሬት ጋር ነፃ ቢወጡ ኖሮ ምን አለበት አአ ካፒታሊዝም ሷን ያስነካል እንዴ ያንዴ ፊውዳሊዝም ላይ ነበረው ፊውዳሊዝም ማርክስ ቆቆቅ ነው በቃ ያቺን መሰረታዊ የሆነቷን በዛን ጊዜ መሬት ነች መሬቷን ያስነካል ጥቁሩ ማለት ነው ለይስሙላ ነፃ ወጣ እንጂ ኦውን ማድረግ ከጀመረማ ኦነርሺፕ ከጀመረማ ኦ ይሄ ትልቅ ኢንተረስት እንትና መጣ ማለት ነው ትረስት ግሩፕ ሊሆን ስለዚህ ከዛ ከዛ ዘመን አንድ 50 አመት ቀድሞ ማለት ነው ከአሜሪካው ኢማንሲፔሽን አንድ 50 አመት ቀድሞ እዛ ደቡብ አሜሪካ ነፃ ሲወጡ እነዚህ ኢኳዶር ለሂስትሪ ላይ ማለት ነው ኔቲቭዎቹ ማለት ነው አማጺ ቡድን እንትና እንትን ብሎ አማጺ ቡድን ታግሎ ማለት ነው ከነመሬቱ ያ ኔቲቭ ኢንዲያኑ ከነመሬቱ ነው ነፃ ያወጣው ዩሲ የሳውዝ አሜሪካ ኔቲቭዎች አሁንም ድረስ ትንሽም ቢሆን ሪስፔክት አላቸው አረ ስልጣንም ይዘዋል እነዚህ ሁጎ ሞራሌዝ አለላቸው አለ የነሱ ወገን ስልጣንም ይዘዋል እነሱ እና ከነመሬታቸው ስለሆነ ይሄ የአሜሪካው ጥቁር ይዛውጣት ስለዚህ ዞሮ እንትኑን ፒክቸሩን ታዩታላችሁ ከዚህ ጊዜ ጀምሮ ያለው ታሪክ በጣም አስተቃቂ ነው እና አሁን ተነስተመተ ኦ እነዚህ ጥቁሮች ምናምን አይ በጣም ማለት ነው ሌላው የሚገርመው ማለት ነው በ1960ዎቹ ክራክ ዘ ዴድሊስት ድራግ ማለት ነው ዘ ዴድሊስት ድራግ አሜሪካን ደሃ የደሃ አካባቢዎች ማለት ነው ኢነር ሲቲስ የሚሏቸው ነው ደሃ አካባቢዎችን የጥቁሮችና አካባቢዎችን በተለይ ካሊፎርኒያን የጀመረው ድንገት በ60ዎቹ ማጥለቅለቅ ጀመረ ከየት መጣ ተብሎ ሲጠና በተለይ በማንደነው ናሽናል እንትን የጋዜጠኞች አዋርድ የሸነፈ ጋሪ ዌብ የሚባል ጋዜጠኛ ነው ይሄንን ያጋለጠው እና ሲአይኤ ነው ይሄንን ከተማ ውስጥ ማሰራጨት ጀመረ ክራክ ማለት ሲአይኤ ደግሞ ምን ነበረው ከኮንትራ ከሚባል የኒካራጓ አማጺ ቡድን አሜሪካም ተደግፎ ማለት እና ኮንትራን ለመደገፍ ኮንግረስ እንዲያል ብር አልሰጥና እና ኤግዚኪቲቭና ያው ኤግዚኪቲቭ ኤጀንሲዎቹ እነሱ ያየ ማለት ነው ምን ያደርጋሉ ከኢራን ጋር ሌላውል ያኔ ኢራን ከአሜሪካ ጋር ደህና ነበርች ሌላውል ይዋራ ዘኢራን ኮንትራ ስካንዳል የሚባለው ማለት ነውና ከኢራን ጋር ይወዳል ትንሉና አንደኛው በዛ በኩል ፈንድ ለማድረግ ይመክራሉ በኢራን በኩል ለኮንትራ መሳሪያ ለመግዛት ሁለተኛ ገንዘቡን ከየት ያምጡ ኮንግረስ እንቢ ስለላለ ገንዘብ ሬዝ ለማድረግ ማለት ነው የደቡብ አሜሪካ የኒካራጓም ድራግ ዲለርስ ባጠቃላይ ድራግ ዲለርስ የኮሎምቢያንም ጨምሮ አሜሪካን ሀገር በድብቅ መንገድ እንዲከፈትላቸውና ድራግ እንዲያስገቡ ከዛ የተገኘውን ገንዘብ መሳሪያ እንዲገዙበት ልብ በሉ እና ያ ድረግ ደግሞ ማን ጋር ነው የሚሸጠው ጥቁሩ ጋር እንደዛ ነው እና ጌሪ ዌብ ነው ያገለጠው ጌሪ ዌብ መጨረሻ ተገደለ በሁለት ጥይት ነው ራሱ የተመታው ሱሳይድ ነው ተባለ ሁለት ጊዜ ራስን ጥይት ተመታለ come on so በዚህ ላይ ወነተኛ ታሪክ ላይ ተመሰረተው ኪል ዘ ሜሰንጀር የሚለው ፊልም ነው ስለዚህ ይሄ በጣም አስገራሚ ነው በጣም አደገኛ እንትን ነው ስለዚህ ብዙ ይሄን ሁሉ ሰዓት ታቅ ዝም ብለህ
تنستو مفرد يكبدا يعني انا لو دل ساغي معناتنا سو يو جات ذا ايدياز ناو زي لسي يسيتوچو بقلال بزي ملكو مايت زالاچو ناو زاوست كن تلايو ليبرال فيمينيزم all human beings are equal ميلو لهولاچن ميسرال ليبرال አብዛኛውን ጊዜ ያው በየንትኑ ስናጋልጠው ምንድነው በአሪፍ ሳይድ እንዳለው ሁሉ ደካማው ሳይድ ምንድነው ያለውን ይሄ አሁን ያልነው ኤክስፕሎይቴሽን እና እንትን ማስክ ለማድረግ ይሞክራል ለመሸፋፈን ይሞክራል ሮዚ ፒክቸር ለማን ለመሳል ይሞክራል ስለዚህ all human beings are equal therefore ምንም አይነት የተለየ ትሪትመንት ለማንም አይገባም አምነው የሚለው እሺ ስለዚህ ወንድና ሴት እኩል ናቸው አይደል ስለዚህ ከዛሬ ጀምሮ በየትኛው መድረክ በእኩል ይታያሉ ነው ሲምፕል you know ነባራዊ ሁኔታውስ የሚለው ጥያቄ አይነሳም እንዴ ነባራዊ ሁኔታውስ አር ዘይ ሪሊ ኢኳል ስለዚህ እቺን ለመፈተሽ ዝም ብላችሁ ለምሳሌ እንትን ብዙ ጊዜ የምናነሳው ካስተዲ ነው አይደል ካስተዲ ዲቮርስ ላይ ካስተዲ በምን ይወሰናል አሜሪካኖቹ ያላቸው አሜሪካን ፋሚሊ ሎ ቴስቱ ምንድነው ኢኒሺየሽን ኦፍ ፋሚሊ ፋሚሊ ኢንቫይሮንመንት ውስጥ እንዲያድግ ልጁ ማለት ነው ዘ ኔክስት ዋን ሁለቱም ዲቮርስድ ከሆኑት ስፓውሰስ ማለት ነው ለድጋሚ ጋብቻ የተጠጋው ማን ነው ቻንስ ያለው ሰፋ ያለ ቻንስ ያለው ማን ነው ዘርፎር ዘ ቤስት ኢንተረስት ኦፍ ዘ ቻይልድ የሚለውን ለማስከበር ነው እንግዲህ ለምን ልጅ ሁልጊዜም በፋሚሊ ውስጥ ቢያድግ ይመረጣል ስለሚሉ ሳይኮሎጂስቶች በፋሚሊ ውስጥ ቢያድግ ይመረጣል እዚህ ዘ ቤስት ኢንተረስት ኦፍ ዘ ቻይልድ ይሄ ከሆነ ለዚህ የተጠጋው ማን ነው ነው ወደ ይሄን አሁን ከዛኛው ሳይድ ስታዩት ነው እንደዚህ ደና ይመስላል ይሄ ሐሳብ ግን በዚህኛው ሳይድ ደግሞ መታችሁ ድጋሚ ለማግባት ማን ነው ቻንስ ያለው ትም ብሎ ቲዮሬቲካሊ ብላችሁ ተስቱ ወንዱ ነው በ60 አመቱ ሙሉ ያገባል በ60 አመቱ የ21 አመቱ ምናምን ያገባል በጣም ይገርማል በጣም እና ወንዱ በቃ ሁሌም ማርኬት ላይ ነው ሶ ይሄ አለ አሁን የእንትኖቹ አሉ ፌመሶቹ አሉ ብላችሁ አለ ሚቀያየራል that's anyway so all this is the next in line theoretically rasu wendu no okay wotto rasu ka fird bet qoya ande getaye minan blo wotto ajto le yamata ichila yeho you know ihe ne barayi huneta allo huletenya le liju manno provide mareg imichilo simple theoretically gilsu kon who can provide everything the child requires demands ala lezi ullu neger li yamalla yimchilo baabzañaw economically empowered yihono wendu no therefore neutral yemimeslo ihe liberal enten formula mal hulettunum neutrally linayachew igebal le wendu le setu sanil yemilo mal ustu sitgebuna sitmeremrut kenebarawi unita ga sitakarnut ኒትራል አይደለም ባያዝድ ነው ስለዚህ ኢኳሊቲ ራሱ ባያዝድ ነው የሚሆነው ኢኳሊቲ ምናቆ ፎርማል ኢኳሊቲ ማለት ነው ኖርማል ፎርማል ኢኳሊቲ ሲምፕል ኢኳሊቲ ራሱ ባያዝድ ይሆናል ይቷቸው ወንድና ሴትን እኩል እናያቸዋለን ብላችሁ ብትሉ ይሄ ባያዝድ ይሆናል አስተሳሰብ ነው ራሱ ኢኳሊቲ ባያዝድ ይሆናል ነባራዊ ሁኔታውን ሳይ ስለሚሆን ማለት ነው ይሄ ነው አንደኛው የአፈርማቲቭ አክሽን እንትን ማለት ነው የሌሎቹ የ ክሪቲካል ፌሚኒዝም እንትን ትችት እሱ ነው አንደኛው ሌላኛው ማን ነው ካልቸራል ፌሚኒዝም ይባላል ካልቸራል የሚባለው ካልቸራል ዲፈረንስ ከሲሚላሪቲ ይልቅ አሁን ሊበራሊዝም ሲሚላሪቲ ላይ ነው የሚያተኩረው ዌር ኦል ሲሚላር ዌር ኢኳል
ይሄኛው ዲፈረንስ ላይ ነው የሚያተኩ እና የሴቶች ከወንዶች ያላቸው ዲፈረንስ ግምት ውስጥ መግባት አለበት እሱ ላይ የተመመርኮዝ አለበት ነው ሌጋል ሲስተሙ የሚያመጣቸው ስታንዳርዶች እዛ ላይ መመርኮዝ አለባቸው ስለዚህ ዲፈረንስ ያጎላሉ እንደገና ሰዎችም እና እንደዚህ ለምሳሌ ካሮል ግሊጋን የምትባለው ሃርቫርድ ሳይኮሎጂስት ነች በዛ መስዋዕት የምትታወቀው በዚህ ኤሪያ ላይ ብዙ መጻፍስ ማለት ሴቶች ምናምን ምን የተለየ የሴቶች እንትኖች ላይ ማለት በማተኮር ትሬትስ ማለት ነው ካራክተሪስቲክስ ምናምን ኔቸር ሁሉ ይላሉ ድፍረው ቃል ይጠቀማሉ ይሄ ነገር የሴቶች የተለየ ኔቸር እና ፌመስ መጻፍ አለላችሁ ፕሮባብሊ አንብባችሁታል እናንተም በተርጉማል አሉ እኛ why are men from mars why are women from venus ነው እንደዚህ የሚል መጻፍ አላነበባችሁ ኦ አላቀራችሁ ባላል ነው አንደ አዲስ አበባ በቃ ይሄ ምሁር ነኝ ምናምን የሚለው የዛሬ ስንት የዛሬ 2 አመት በኤርፖርት ክራምት ላይ በቃ ቀውጥ ያሉ አንብባል ያሉ ሲያጠፉ አይ ነው እንዲያን መጻፍ ጭራሽ አላነብም ምናምን አልኩኝ እና ወንዶች ከማርስ ነው ሴቶች ከቪነስ መሰለ እንግዲህ ስገምት እንግዲህ በግሪኮቹን እንትን ሲያሜ ቪነስ ምናምን ሳስብ እንደዛ ይመስለኛል ወደ ሴቶቹ የምትጠጋው ቪነስ አትሆን አትቀርም እና አሁን ምንድነው የራሳቸው ይሄ ምን ሁሌ የምንጠቀመው ሶሻሊ ኮንስትራክትድ የሆነው ሴቶች እኮ እንዲህ ናቸው ወንዶች እኮ እንዲህ ናቸው ምናምን የምንለው ወንድ አይደለሁ እንዴ እንዴ ሴት አይደለሽ እንዴ ተይ እንጂ ምናምን የምንለው all of this ይሄ ተቀላላ ሶሻሊ ኮንስትራክትድ የሆነ ማለት ነው ይሄንን እንደ ኔቸር ነው የምንወስደውኛ that's the ignorant part ማለት ነው ይሄንን እንደ ኔቸር ነው የምንወስደው እና ወንድም አሁን ሶሻሊ ኮንስትራክትድ የሆነ አይመስለው ሴቶች ብቻ ይመስላል ተቀላላ እኮ ነው ጀንደር ባጠቃላይ የወንድም የሴትም እኮ ነው ጀንደር ሶሻሊ ኮንስትራክትድ ነው ስለዚህ ማን ነው ቫዮለንስ ያስተማረ why men ለምንድን ነው ወንድነታችሁን ለማስመስከር ቫዮለንት መሆን ያለብን ማለት ከህፃንነት ጀምሮ ማለት ነው ማን ይሄንን ጎሽጎሽ ያለ ተንኮትኩቶ ያሳደገን እና አሁንም ወንድነት ይመስላል ወንድነት ወንድ አይደለም እንዴ ምናምን ካልተጣላው ካልተባቀስኩ ይሄ ፕሪሚቲቭ የሆነ ያውሬ ባህሪ ነው ግን ሲምፕሊ ሰው ከምናስቀምጥበት ስታንዳርድ አንፃር ማለት ነው በጣም አስገራሚ ነገር ነው የሆነ ውሾች ሲባባሉ አለ አይደል እንደዛ ነው ሰዎች so violence is part of that ባል እና ይሄ ደግሞ ለፍቅርም ይሆናል ከዛ በኋላ ይቀላቀላል አይደል ወንዳዊ ፍቅር ታዲያ እንዴት ይሆናል ማለት ነው ጥርሷን እየሰበር ማለት ነው እንደዛ ነው ይሆናል ስለዚህ ይሄ ራሱ ሶሻሊ ኮንስትራክትድ ነው ጥራሽ ወንድነት አይመስልም በቃ እንትካ እና ሴቶቹም እንደዛ ነው የሚሉት እኔ በሁለት በጥፊ ካላጮለኝ እንደው በቃ ያ therefore ይሄንን ኔቸር ነው የሚሉት እንግዲህ ኔቸር ነው የሚሉት እና ከዚህ አንፃር አሁን ካሮል ግሊ ጋር ምን ታረጋለች ስታዲስ ማት ሪሰርች እኮ ነው የተሰራ አስብ ይሄ በጣም በቀላሉ ምናቀው ነገር ማለት ሴቶች ምን አይነት ባህሪ ያላቸው ከወንዶች በተለየ ለምሳሌ they are caring እና relationship oriented ናቸው ማን ብላ ይሄን ፕሩቭ አድርጋለሁ ነው አሁን በጣም ኒውዮርክ ታይምስ ቤስት ሴለር መጻፎች ናላ you know of course we know ሴቶች caring እና ማንኛውም environment ለምሳሌ አሁን environmental እንትን በጣም fashionable ነው ያለው environment ጉዳይ environment አሁን everywhere በታዩ ጀንደር ያዙ ሰዎች አሁን በፊት ባለፉት 10 አመታት ማለት ነው ባለፈው ዲኬድ ማለት ነው ባለፈው 10 አመት እንትና ጀንደር ነበር አሪፍ ፋሽን ነበር እና በጣም ተበላበት ዶላሩ ተበላበት አሁን ደግሞ ኢንቫይሮንመንት ሆኗል እና ልብ በሉ እናንተም ወደፊት እና
environment አሁን ከያስ ደግሩ ብር እየጎረፈ ነው አስቡት ያለፈው 10 አመት የበሉት እንደዛ የጀንደር ሰዎች አሁንም environment ውስጥ መጥ ሊበሉ እንዴት ኤንጂኦ በተከራላ ተሳክቶላቸዋል ለምን ብትሉ environmentን በመንከባ ከሴትንም ይደርስባት ሲምፕል ሴት ለኢንቫይሮንመንቷ ለአካባቢዋ ለልጅበት አካባቢ ኬሪንግ ነች ሲምፕል ወንድ አጥፊ ነው ወንድ የነበረበት ቦታ ታቋል የሆነ ነገር ተርምስብስ ወጥቶ ተቀዳዶ ተጥሎ ምናምን ምናምን ጠርሙስ ቆሻሻው ካልሲው ምናምን ምናምን ነው የወንድ ሽንት ቤትና የሴት ሽንት ቤት አሁን እኔ ፐብሊክ ሽንት ቤት ምናምን ያለበት አካባቢ ቀስ ብዬ የሴት ቤት simple the reason is clean no this one simple የወንዱ አይጣል ለሳምንት ለሁለት ሳምንት በህልም ይመጣል በጣም አስፈሪ so ይሄ እንግዲህ positive የሆነው negative የሆነው gender ማለት ነው positive negative የሆነው gender ነውና አሁን እንትና እነ ካሮል ግሊያም እዚህ ላይ ነው መመስረት ያለበት ሌጋል ሲስተሙ እና እንትኑ ፖለቲካል ሲስተሙ እነዚህን ሞር እንትን በሚል መልኩ መሆን አለበት ነው ሪሌሽንሺፕ ኦሪየንትድም ድክ ነው አ ሴቶች አሁን እንደ ወንድ እንትና ያሉ ወንድ በጣም የአስቸጋሪ ነው ወንድ ፌስቡክ ለመሆን ራሱ ማለት ነው በጣም አስቸጋሪ ወንድ በብዛት እንትን ነው መልቲፕል ፓርትነርስ ሊኖሩት ይችላል እና አይጠላም እንደም basically በብዛት አይጠላም ወንድ multiple partners ቢሆን እና አስርቱ ትዛዛት በሉ ምን በሉ ምንም ይመለሰው ነገር የለም ወንድ ለወንድ basically በዚህ መልክ ተቃኝቷል ወንድ ማለት ነው ባህሪ ሴቶች mostly faithful ናቸው most of the time relationship oriented ናቸው እና ያንን relationship maintain ማድረግ ይፈልጋሉ እና እንደውም ይቸኩላሉ ሴቶች ወደፊት አሁን ከኮሌጅ ከወጣችሁ በኋላ ትደርሱበታላችሁ ትንሽ ሪሌሽንሺፕ ውስጥ እንደቆዩ እንዴት ነው ወዴት እየሄድን ነው ምን ያስከቱ ይላል ቸኩላል እና ቶሎ በል ቀለበቱ ምናምን ምናምን እያለች ነው ምልክቱ ሶ ሲምፕሊ ወደ ሪሌሽንሺፕ ቶሎ እንትን ለማለትና እዛ ውስጥ በቃ ተደላለው እንትን ማለት ነው የሚፈልጉትና most of the time in the nala na hen no mtlo now lelaw different yonu entunoch lay lemsale criminal law mnanam nezihin negoroch differences consider ndi yaregacho yifelgalu hgim nezihin differences consider ndi yaregacho bewulum yela lay yifelgalu you know awon yesaratenya hgim mnanam nezihin ya bezi mikniat no ngidi consider mi yadreg yejemerawo yergizna mnanam betelaye mtu malam ና የተወሰነ የዓለም ክፍል አሁንም ይጠቀመዋል ይሄንን እነዚህ ስካንዲኔቪያዎቹ የተወሰነ አውሮፓውያን የተወሰነ እና በዓለም አቀፍ የአይሎ ኮንቬንሽኖች ላይ ይከበራል ግን ብዙዎቹ በጣም ካፒታሊስት የሆነ እንትን ያላቸው አክብሩት ሌላው እንደዚህ እንደ ክሪሚናል ነው አሁን የሬፕ ላይ ምናምን ምናምን ምን ተቀመው ካልኩሌሽን በጣም የተዛባ ነው ነው ሰልፍ ዲፌንስ ላይ ለምሳሌ ሰልፍ ዲፌንስ ደግሞ ለሬፕም ነው ለሌላ ብቻ አይደለም violence the attack ለግድية ለምናምን ስትጋለጥ ሴት ልጅ የሚኖራት የself defense መብት ብቻ ሳይሆን ለrape ራሱ self defense ማለት በተለያየ ለምሳሌ በአካባቢው አገኝሽም በጩቤ አንስታ ተወጋው በአካባቢው ጭገን ተጠቅማና እንትም ብለው ይሄንን አሁን criminal law excessive force ነው የሚለው እና እና ለrape አሁን ተመጣጣኝ self defense የሚሆነው ምንድነው እስቲ አስቡት ወንድሟን ተርታ ሪፕል ታስደርገው ነው እንዴት ነው you know በጣም ከባድ ነው እሱ በጣም ብዙ ተብሎበታል በተለይ አሜሪካን ሀገር በጣም ብዙ ያጋጥማል ብዙ ሴቶች እስር ቤት ናቸው በዚህ ምክንያት ሪፕል ያረጋል ሲል ጧት አረጋለች ኦ ለወንዱ ስለሆነ ኤክሰሲቭ ነው ይሄ ምስኪን አስቡ so እነዚህ እነዚህ ነገሮች በሙሉ በጣም እንትን ናቸው ቸጋሪ ናቸው እና ዲፈረንሶቹን ኮንሲደር ማድረግ አለባቸው እና ዊሜን ደግሞ ፊዚካሊ እንደዛ እንትን ናቸው ከወንዱ ሌስ ጠንካራ ናቸው ሌስ ፊት ናቸው ምናምን ተብሎ ይወሰዳል ይሄም ራሱ ከማህበረሰብ ከልጅነት ጀምሮ የሚያበረታታው
ሴት ልጅ እንዳትበላ እንትን ማለት አጎራረሷን ራሱ ይቆጣጥራል ዴ እቺ ሴት ልጅ እንደዚህ አትጎርስም ማለት ነው እና ስለዚህ አሁን ሴቶች እንደዚህ ነው የሚበሉት ምን ቻንስ ነው እንደኛ አምስት ጣት አላቸው ደንብ አድርገው ተቀለለው መጉረስ ይችላል you know ግን በቃ በዚህ መልኩ ኮንዲሽንድ አድርገናቸዋል እና ብሬናቸው በዚህ መልኩ ነው የሚያዘው ጣታቸው ሩጫ ምናምን ያው ብዙ ጊዜ አንስተናል ሽባ ነው የሚመስሉት ሴቶች ሲሮጡ ይሄ መቼ ነው የመጣው ከ12 አመት ጀምሮ ነው እንጂ ከ12 አመት በፊት ምናምን ከኛ እኩል እንደልብ ይሮጡ ነበር ህፃን በሚለው ጀነራል ካልኩንቱን ስለሚባል ማለት ህፃን በሚለው ጾታ አንለይም ህፃን ምናምን ሴት ህፃን ምናምን ወደሚለው ማለት ሲገቡ 12 ምናምን እንደዚህ 13 ሲሆኑ መለየት ይጀምራል ስለዚህ እንደዛ ያለ እንትን ይላል ዞሮ ዞሮ ካልቸራል ዲፈረንስ እንደዚህ እንትን ይሉ እንዲ ኮንሲደር እንዲደረጉ ያስይላል ራዲካል ፌሚኒዝም ይሄንን በሙሉ ይተቻል አሁን ካትሪን ማኪነን ምናምን የሚመሳሰሉት ማለት ራዲካል ፌሚኒዝም ይሄ ሆኖ ታዲያ ለምን ይመስላችኋል ይላችኋል እነዚህ ካልቸራል ዲፈረንስ የሚሉት you know why are women caring and relationship oriented because they have to they are dominated na the whole economic system batagala means batagala is owned by men therefore women's worth is measured in accordance with the care she gives you know to the man ስለዚህ ሴቷ ሴትነት ሙያ ሴትነት ምናምን ሲባል እኮ ምን ማለት ነው ቤዚካሊ ነው ምን አይነት ወጥ ሰራልኛለች ነው ሌላ ምንም እኮ የለም ከወንዱ ጋር ወንዱን ምን ያ እንዴት አርጋትን ከባከባለች እንዴት አርጋትን ትለዋለች ሴትነት ሷ ምናምን ሲባል ቤዚካሊ ከዛ ነው እና ጥሩ ልጅ ናት እቺ ምናምን ምናምን ተብሎ በሽማግሌዎች ምናምን የምትሞገሰው ምናምን ምን አይነት ስቶን ወንዱ ኬሪንግ ነው ስቶን አን ሚሚ ምትል ከሆነች ምናምን ራሷን ለማሳደግ ስራ ሰርታ ለማግኘት ምናምን ተምራ ገና ማራሎ ትዳር አልፈልግም ምናምን ምትል ቀጥ ብላ ትራመድ ፊት ለፊት የምታይ ምናምን ሴት ከሆነች ኦሮጂ ምናምን ምታል እና እንደዛ ደሞ ካዩ ማለት ነው ሁለተኛ እንደዛ እንዳትሆን መገረዝ አለባት ሴት ልጅ ነው ያቺ ሲስተም ቁጭ አርጋው እንጂ እንደዛ ምትሆነው እንደዛ ነው ኮምፒሎ የሚሉት ቤዚካሊ የሚገርዙበት ምክንያት በቃ ኢንዲፔንደንት እንዳትሆን ኢንዲፔንደንት ፊሊንግ ደን አክቹአሊ እንደዛ ነው የሚያደርገው ነው የሚሉት እነሱ በእነሱ ባዮሎጂካል ሳይንስ ማለት እኛም እናቀው ሌላ ነው እነሱ የሚያቀው ሌላ ዞሮ ዞሮ that's why in case you don't know ማለት ነው now ስለዚህ የሴትነት እንትን መለኪያው in accordance ምን ያህል ለወንዱ caring ናት ምን ያህል ተንከባካቢ ናት ነው ስለዚህ ስራውም ራሱ ምን ፈቅድላቸው ስራዎች ምን አይነት እንደላቸው caring የሆኑ እንትኑ ሙያዎች ላይ ነው ጻፊ nurse waitress ምናምን እነዚህ የሉ caring የሆነ ነገር ላይ ነው ስራ እንትን ምንላቸው ሆስተስ ድሮ እኮ ወንድ አልነበረም ፈረንጅ ሀገር ሆስተስ አሁን እንኳን ሞልቷል እና ሌላ ቦታ ላይ በውጊያ በስበት ግል ነው ሌላ ስራ የጀመሩት ሴቶች ሪሌሽንሺፕ ኦሪየንትድ የሚለውም እንደዛው ነው ዊዛውት ዘ ሪሌሽንሺፕ ዊዛውት ትዳር ወይም ዊዛውት ዘ ማን ማለት ነው አለቀላ ህይወት በሙሉ ተደፋ ማለት ነው አለቀ ሲምፕል ነው እና ዩሮን ፋሚሊ ማለት ዩሮን ፋሚሊ ቤት አስቀምጥሽ ታስቀምጣት ሲምፕል ነው እና አካባቢው ቆሞ ምናምን እና የቤት እንዴት ሴት ልጅ እንዴት ትኖራለች ኢማጂን 32 አመት የሆናት ሴት ልጅ የት ትኖራ ወንድ ልጅ እኮ ገና ህይወት እየጀመረ ነው አይደለ 32 አመት ሀ ገና ከዚህ በኋላ የሚኖር ሪሌሽንሺፕ ብዛት ምናምን ይታያል አይደለ 32 ምናምን አካባቢ ሴት ልጅ ሁሉም ሲያስተልፍ እኮ ምናምን ያለ ነው የሚያያት she can feel it
አስቸጋሪ ነው በጣም ከባድ ዓለም ነው እና ለዛ አርጎ የተቀረጸ ስለሆነ ቤሲካሊ ይሄ ሶሻሊ ኮንስትራክትድ የሆነው ነው እናንተ እነዚህ ካልቸራል ዲፈረንስ የሚሉት ሰዎች ካሮል ግሊጋን እንደ ናቹራል የሆነ ዲፈረንስ አርጎ ያቀርባሉ አሁን ቤሲካሊ ሳይንስ ተነገረና አንጻር there are no biological differences except the womb ማለት uterus this is it በቃ ሴት ልጅ ጋር እንደውም ተጨማሪ ወንድ ጋር ካለው ማለት ነው ተጨማሪ biological እንትን አለ organ አለ uterus ስለዚህ more is less actually በዚህ sense ስናየው ማለት ነው እንደ እንትን ሴቶች ያሉበት ሁኔታ አስተታል ስለዚህ ሌላ biological difference የለው ከዩተረስ ጋር በተያያዘ hormonal changes አሉ ተወሰነ ጊዜ ማለት ነው like ለምሳሌ መንዝሊ ማለት ነው እነዚህ መንዝሊ እንትን ከሰውነት የሚወገዱት እንቁላሎች የሞቱ እንቁላሎች ማለት ነው reproduced ያልሆኑ ማለት ነው በእነዚህ ምክንያት hormonal changes አሉ ለአራት ቀን አምስት ቀን ማለት ነው ስለዚህ ስፖርተኞች ምኖች አትሌቶች ምናምን ቤስት ደረጃ ላይ ያሉ ማለት ነው ሚሊተሪ ሁሉ ያሉ ሴቶች እነዚህን ጊዜዎች በተመለከተ የራሳቸው ኬር ያደርጋሉ የራሳቸው እንትኖች አሉ አሁን ሜዲካል ሳይንስ ተራቋል ኦኬ የውራባ ላይ ሆነ ሁሉ ቴኒስ ተጫዋቾች ግራንድ ስላም ላይ ምናምን ይጫወታሉ ምንም ይሄን ያህልም አታቁባቸውም በጭራሽ ሌላ ደግሞ ሰውነታቸውንም አፌክት አድርገው አሁን ኖርማሊ ሴቶች እነዚህ ሜዲካል ጥንቃቄዎችና ኤክሰርሳይዝ ምናምን ስለማያደርጉ አብዛኞቹ ከስራ ጋር በተያያዘ ግን የሚያደርጉት ችግሩ አይገጥማቸው ምንድነው የሚያደርገው ሆርሞናል ቼንጅስ ሲኖር ጡንቻ ይላሽቃል you know ጡንቻ ይላሽቃል እና ፈሳሽ ዲሃይድሬትድ ልትሆኑም ትችላላችሁ እና በዚህ ጊዜ ውስጥ አሁን ይደክማል ፐርፎርም ለማድረግ ይደክማል ስፖርተኛ ከሆናችሁ ሚሊተሪ ውስጥ ከሆናችሁ ምናምን ማለት ነው ስለዚህ ለዛ ጊዜ የሚሆኑ አሉ የተዘጋጁ ይሄንን ሳይድ ኢፌክቱን የሚከላከሉ መድኃኒቶች አሉ ወይም ሆርሞኖችም አሉ እና እነዚህን መውሰድና ደንባርጎ ቶሎ መመገብ ደና ነገር እና ኤክሰርሳይዝ መስራት ለዛን ያደርጋሉ ሲምፕል ስለዚህ እሱ አለ አሁን ጭራሽ ሌላም ብዙ ነገር አለ እዛስ አሁን ብዙ እንትባንልበት ይመረጣል ዘርፎር የነዚህ ሶስት አይነት አሉ ሰርድ ወርልድ ፐርስፔክቲቭ የሚባል ሌላ ፌሚኒዝም አለ እሱ ደግሞ አይ ቲንክ አልተጠቀሰም ይመስለኛል እናንተ መጻፍ ላይ እንጂ ሰርድ ወርልድ የሚባል ሌላ አለ ሶ ፌሚኒዝም በአጠቃላይ እነዚህ ባህሪዎች ይሉት አሉት